ምዕራፍ 1 ሰቆቃወ ምናሴ አሃዱ ተይኮ ተይኮ ወጣት አበባውን አለኝ አይናማውን አለኝ ሌቱም አይነጋልኝ። የአማርኛ ዘፈን። በስመ አብ ወወልድ ወመንፈስ ቅዱስ ዝንቱ ውእቱ ሰቆቃሁ ዘምናሴ ዘብሔረ ውቤ በረሃ ዘታቦቱ ጊዮርጊስ ሰማዕት። ጋሻ አልተገናኘንም በ60 ዓመታቸው ወደ ትላንትና ዞረው ተክዘው ተይኮ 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 እኔ ሰሞነኛ ቆራቢ ነኝ እኮ ተይኮ ተይኮ እያሉ በናፍቆት መሰንቋቸው ወጣትነቴን አስታወሱኝ። ባይቀሰቅሱኝ ምን ቸገራቸው? ውብ ወጣትነቴ ሄደች እየተንሳፈፈች ያመጣት የጊዜ ወንዝ ወሰዳት። እንግዲህ ቀስ በቀስ ሳይታወቀኝ ግንባሬ እየገፋ በራዬ እየሰፋ ሽበቴ እየበዛ እድሜ እየገፋ ሄደ። አልፈልግም እምቢ ባርጀት አልፈልግም መሞት አልፈልግም እምቢ አልፈልግም እምቢ እምቢ እምቢ። የወንዞች ወንዝ የሆነው የጊዜ ወንዝ ግን ትፈቅዳለህ ወይ ሳይለኝ ዝም ብሎ ይወስደኛል። በቀስታ እያረሳሳ እያንሳፈፈ ይወስደኛል። እንዳመጣኝ ይወስደኛል። ወደ ምዕራብ ፀሐይ ወደ ምስራቅ ጥላ አልብሽኝ ብልኮ ከሞት የሚያጣላ። አምላክ ሆይ የእኛን ያሻንጉሊቶችህን ልመና ትሰማለህን? ወይስ ታንቀላፋለህን? ወይስ ወንዙ አንተንም እያንሳፈፈ ይወስድሃልን? ቆራቢ ነኝ እኮ እንዲያው ዝም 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 ዝም። ነይኮ ነይኮ ልበልሽም ኮኮ ተይኮ ተይኮ አትበይኝም ኮኮ ተይኮ ተይኮ። ልጅነቴ የልጆች አሌሆይ አላሌሆይ ጠፍቷት በትረ ሙሴ በበረሃ ከላይ መና ከታች ውሃ ሙሴ ሙሴ ያለች ነፍሴ ሙሴ ሙሴ ያለች ነፍሴ ሙሴ ሙሴ የት ነህ ሙሴ? የሙሴ ጀላኪስ ልጅ ሞታሉ። ዋይ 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 ዋይ። አገሩ ማንም የለበት አልቦው ላይ አልቦ ተቆልሎበት ባዶ ላይ ባዶ ተደራርቦበት። ነይኮ ነይኮ ልበልሽን ኮኮ ተይኮ ተይኮ አትሁኚ ችኮ። ወደ ምዕራብ ፀሐይ ወደ ምስራቅ ጥላ በመካከላቸው ተደብቋል አምና። እነ ማቱሳላ እና አብርሃም ጠጡ ሀቲሃላ እድሜ የሚያረዝም ሚስጥሩን ለማንም አልተናገሩም። ጠጥተው ዝም ዝም ሞተው ዝም ዝም። ወደ መስታወት ሮጥኩ እፊቴ ቆምኩ ከፍርሃት ጋር ተፋጠጥኩ ከብደት ጋር ተዋወቅኩ። በአይኔ መስኮት ገባው ወደ ውስጥ ያየሁ እኔን አጣው። አረ ነፍሴው ብዬ ጮህኩ። አረ ነፍሴው ብላ ጮኸች የባዶ ማሚቶ። አረ ነፍሴው አረ ነፍሴው ነፍሴው ሴው ሰው። አባ ቄሱ ወደ ውስጥ እንዳይገቡ ባዶ ባዶ እንዳይሆኑ። ክሌቱ ጸጸት። ምን ሰራህበት አንተ ያለማቋረጥ የምታለቅሰው ተናገር። በወጣትነት ምን ሰራህበት? ፖል ቫርሌይ። ጎልማሳው ማነበነበ እንዲህ ሲል አንተ መስታወት ውስጥ ያለው ግራኝ ሰውዬ ከድሮ ጀምሬ አይሃለሁ። ዛሬ ግን በጣም ተለውጠሃል። ግንባርህን ጊዜ የሚባለው ችኮ ዶሮ ጭሮበታል። ጸጉርህን ከድሮ ይበልጥ ሽበት ዘርቶበታል። ስትመለከተኝ አይን ውስጥ ሐዘን ይታየኛል። ሳቅህ የእምባገር መልእክተኛ ይመስለኛል። ምን ሆነሃል? ምናሴ ምናሴ ምን አጠፋውና ታዝንብኛለህ? ምን ወንጀል ሰራውና ዳኛ በሌለበት ትከሰኛለህ? ምናሴ ምን በደልኩና በፊት ፈገግታ ታለቅስብኛለህ? ወጣትነት ግን አባከንኩብህ። ወጣትነቴ እንደ ምስጥ ውስጡን ይበላኛል። ያለፈው ጊዜ ጥሎኝ የሄደው ጊዜ የማይመለሰው ጊዜ ይናፍቀኛል። ወጣትነቱን እንደ አቧራ ንፋስ ውስጥ ለበተነ ሰው ምን ይቅርታ ይደረግለታል? ማንስ ደፍሮ አይዞ ግድ የለም ይለዋል? ወይኔ ወጣትነቴ። የማውቃቸው ወጣቶች ነበሩ። አንዶቹ በተስኪያን ሄዱ፣ ከእግዚአብሔር ተዛመዱ፣ መንፈሳዊ ሀብትን ዘሩ፣ ሰሞነኛ ሆኑ። ሁለቶቹ በእውቀት ለመበልጸግ ወደፊት ለማደግ ወዳጅ አገር በረሩ፣ ዘመናዊ ሆኑ።
ሶስቶቹ በወጣትነት የሰዓት ዓለምን ላቃጥላት ብለው ተነስተው እንዳያፍሩ ሰከሩ፣ እንዳይፈሩ ፎከሩ፣ ሸርሙጣ አቅፈው አደሩ። ሌሎቹ ልጃገረድ ከነፈሩ፣ የሰው ሚስት አነጣጠሩ፣ አንዷን ሳቱ፣ አንዷን መቱ። የኔ ግን ወጣትነት ዋ የኔ ወጣትነት በውቤ በረሃ በሸርሙጦች ሰፈር ወጣቱ ሲንጋጋ አልጋ ላይ ለመስፈር ሴቶቹን ለማረስ በአንድ ስንዝር ሞፈር የወንዱ ኃጢአት በ10 ብር ሲሰፈር በሴትየዋ ሌሊቱ ሲመተር ከስር ከስር ቀይ ብር 10 በውቤ በረሃ በሸርሙጦች መንደር ውብ ወጣትነቴን አየው ስትሻገር ሳልጠጣ ሳልደንስ ሸርሙጣ ሳልዳስስ ቆንጆ ሴት ሳልጠቅስ ልጃገረድ ሳልስ ዘኬ ሳልከሰክስ አንዴም ሳላስቀድስ ኦክስፎርድም ሳልደርስ እንዲሁ እንደነገሩ አለው ስላሴዎች ይመስገኑ። አንቺ የውቤ በረሃ ሴት የሌሊት ልፋት ዋጋሽን አግኝተሽ በማለዳው ኩታ ተሸፋፍነሽ በታኮ ጫማሽ ተራምደሽ እስክትደርሺ ከመጠጥ ቤትሽ መንገድሽ ላይ ማን አገኘሽ? የወጣትነቴን ጥላዋን አየሽ? ጭምጭምታዋን ሰማሽ? ኩኩሉ ጎ ቀደደ ያጣም ጠላ ያገኘም ወደደ። አንቺ ወጣት የነብር ጣት በዚያ በማለዳ በዚያ በጧት ልጅነቴን አንዴም አላየሻት መንገድ ዳር ስትጫወት? አንቺ ከቤት ደጃፍ ተደፍተሽ የምታንጎራጉሪ እኔንም አስታውሺ። አንቺ ከሞት አፋፍ ተዘቅዝቀሽ የምታለቅሺ ተንሰቅስቀሽ ለኔም ትንሽም ባፍስሺ እኔ ለራሴ ማልቀስ አልችልምና። ሰለስቱ ፍልስፍና ማልቀስ ስላልቻልኩ መለፍለፍ መፈላሰፍ ልጀምር ነው። አፍህን ዝጋ፣ ጆሮውን ክፈትና ስነግርህ ዝም ብለህ ስማኝ። ትንሽ ብታስብበት መብላት እጅግ የሚያሳፍር ተግባር ነው። ቄራ ውረድና 1 ሰዓት ያህል አስተውል። በሬውን አንገቱን ገዝግዘው ሲያርዱት፣ ቆዳውን ሲገፉት፣ ብልቱን ሲለያዩት፣ ፈርሱን ሲጎለጉሉት ተመልከት። ሆቴል ግባና አይነን ጨፍነህ ህዝቡ ሲያኝክ አጥንት ሲቆረጣጥም ስማ። አክ ምን አይነት መጨማለቅ! ይሄ ሁሉ ያችን የግማት ስልቻ ለመሙላት ቀበቶን ባጠበክ ቁጥር ፈርስ እንደምትጨፈልቅ አስበህበታል? ልክ የጎለጎሉትን የበሬውን ፈርስ የሚመስል። ለመሆኑ በሬውን ሲያርዱት በስማም ብለው ሲጀምሩ አይገርምም? እኔ በበኩሌ ይህን በስማም ብሎ ማረድ የጀመረው ቀልደኛ ቄስ ነው ላለው። ቀልድ ካልሆነ እንዴት የአብን ፍጡር በአብ ስም ትገድለዋለህ? ማራት መቼስ አንድ ትልቅ ውርደት ነው። አፍንጫንና አይንህን እንዲሁም ጆሮውን ብትጠይቅ ይህን ያረጋግጡልሃል። ቂጥህን በጠረክ ቁጥር አይቀፍም? ምግብ በልቶ አር የሚወልድ ሁሉ እንዴት በአፍረት አይሞትም? ይሄ ሁሉ ሲሆን አር ሲቀብጥ የእንግላል ይወድቃል። ግን የአስተያየት ጉዳይ ነው። ማለቴ አሩ የእንግላል የሚወድቀው ሲቀብጥ ነው ወይስ ሲዘንጥ ነው? ሲቀልድ እንደሆነስ ወይስ ጂምናስቲክ መስራቱ ይሆን? የሆነ ሆኖ አሩን አፍንጫችንን ይዘን እንለፈው። ውብ ወጣትነቴ ገነት ልጅነቴ ከሩቅ እያየችኝ እየናፈቀችኝ እንዲህ ስላትሰማችኝ ነይኮ ነይልኝ እያልሽ እጥፍ ዘርጋ አምጪልኝ ሰዊልኝ የአይንሽን እንባ በይኮ ነይልኝ ብለሽ እንደዋዛ በልስልስ አጉርሽኝ የጡትሽን አበባ ተይኮ ተይልኝ መሸበት ወደዛ ገና አልጠገብኩትም የብልትሽን ጤዛ እነ ማቱሳላ እና አብርሃም ምን በሉ ምን ጠጡ እድሜ የሚያረዝም ምን አዩ ምን ሰሙ እድሜ የሚያረዝም ሚስጥሩን ለማንም አልተናገሩም አለፉ ዝም ተኙ ዝም የህይወትን ሚስጥር ሰይጣን ከእግዚአብሔር ሰርቆ ደብቆት እንደሆነ በቅንዝር ሸለቆ እናገኘው እንደው ጭገር መሃል ወድቆ ከቂን ተናንቆ ወይ ውስጥ ተጣብቆ እንፈልገው እስቲ። እሺም አላልኳት እምቢም አላልኳት ምንም አላልኳት እንዲያው ዝም አልኳት። ተይኮ ሄድሽኮ ሸሸሽኮ ራቅሽኮ ባከንሽኮ። የተጠሩ ብዙ ናቸውና የተመረጡ ግን ጥቂቶች ናቸው። በአሊ ሆይ አላሊ ሆይ ግልቢያ ሲጃራ ጠጣለው ላንተ ስል በየወረቀቱ አገኝህ ይመስል። ሲጋራና መጠጥ ከሰው ትንፋሽና ላብ ከሴቶቹ ሽቶና ከሰንደል ጢስ ጋር ሲቀላቀል የውቤ በረሃን ሽታ ይሰጣል። ማታ በ1 እና በ4 ሰዓት ላይ የጣንና የቡና ሽታ ይጨምርበታል። ይህን የማወራልህ እኔ ምናሴ ነኝ። ምናሴ ቤተ ማርያም ዘቤረ ውቤ በረሃ ወታቦቱ ውእቱ ጊዮርጊስ ሰማዕት። ስነግርህ ዝም ብለህ ስማኝ። ኢትዮጵያ ታበጽሕ ደዊሃ ሀበ ወዳጅ ሀገር አለ ክንፈ። ፈረንጆች ኢትዮጵያን ማሰልጠን ስለፈለጉ የኤሌክትሪክ መብራትን ሽርሙጥናንና ቄጥኝን ከእንግሊዝኛ ቋንቋ ጋር ሰጧት። የስጦታ ፈረስ ጥርሱ አይታይም። ሚስዮንም አለ
የአሜሪካ ተራድኦ፣ ሲኒማ፣ ኮካኮላና ሮኬን ሮል ዓለምን አጨማለቀ። የኛ ወታደሮች በዋሽንግተን ትዕዛዝ ኮሪያ ዘምተው ሲመለሱ ጋዴም ሺት አይዘንሃወር እና ሾርት ታይም የሚባል ንግግር ከባህር ማዶ ይዘው መጥተው በየጣሳ ቤቱ ነዙት። ቀስ ብሎ ውቤ በረሃ ደረሰ። ማሚት ሽሩር ቤት ትርሲትና ብርሃኑ ይዋደዳሉ። ጠንፌለሽና ጴጥሮስስ? ጥላሁን ማሚት ሽሩር ቤት ብቻ ሳይሆን መላው ውቤ በረሃ ውስጥ ይረብሻል፣ ይሰክራል፣ ይደባደባል፣ ይታረቃል። እኔ ሁሉን ትቼ ማታ ማሚት ሽሩር ቤት በቀይ መብራት ሶፋ ላይ ተቀምጬ ስለ ወዳጆች መለያየት፣ ስለ ወጣቶች ማርጀት፣ ስለ ኑሮ ማጠር ተከስኩ። ስለ ወጣትነቴ ማለፍ አዘንኩ። ተይኮ ተይኮ አመለጥሽኝ እኮ፣ ነይኮ ነይኮ ባዶ ቀረው እኮ። ቦታው ማሚት ሽሩር ቤት፣ ጊዜው ማታ ማታ፣ ሰዎቹ ትርሲትና ብርሃኑ አንቶኒኒ። ሁለቱ ፍቅር ይዟቸዋል። ወጣት ፍቅር፣ ቆንጆ ፍቅር። በሙዚቃው ጩኸትና በሰው ጫጫታ ውስጥ ይተያያሉ፣ ይሳሳቃሉ፣ ተቃቅፈው እየተንሾካሾኩ ይደንሳሉ። ለሌላ ሰው ወይም ለሌላ ነገር አይን የላቸውም። የትርሲት ቀጠን ብሎ ረዘም ማለት፣ ጠይም ፊቷ ላይ ዘወትር የሚታየው የፈገግታ ብርሃን፣ ትከሻዋ ላይ የሚፈሰው ጥቁር ሐር ጸጉር፣ ይሄ ሁሉ የወንዶቹን አይን ይስባል። ዘወትር የሚሰማው ሳቋና ወዝዋዛው አረማመዷ የወንዶቹን ምኞት ይጠራል። ብዙ ወንዶች ብዙ ገንዘብ እንስጥሽ ይሏታል። እሷ ግን እሺ አትላቸውም። ከብርሃኑ ፍቅር ይዟታልና። ጠንፌለሽና ጴጥሮስሳ ይዋደዳሉ ወይስ ምንድን ነው? ጥላሁን ጠብ ፍለጋ ውቤ በረሃን ይዞራታል። ማሚትና ክንፈ፣ እሷ መልከ መልካም ወጣቶችን እያቀያየረች ትደሰታለች። እሱ እንደ አውራ ዶሮ ከሴት ሴት ይዘላል። በመጨረሻ ሁለቱ ሊተቃቀፉ ሊቆላለፉ። አጠገቤ በሌላ ሶፋ ጋሻ አልተገናኘንም ተቆልለዋል። እንደ ተራራ ሙሉ ጭናቸው ላይ ትንሳፈፋለች እንደ ደመና። ነሆ በመሰንቆ እምባ በገበያ አይሸጥም እኮ፣ ተይኮ ተይኮ አሉ ጋሻ አልተገናኘንም። ወንዙ ላይ የተንሳፈፈች ውብ ወጣትነቴ ሰላማዊ ረፍት የሚሰጡ እጆቿን ዘርግታ ትጠራኝ ነበር። ና እኔ ልቀፍህ፣ ጊዜ ሳይዝህ ሳይጨባብጥህ። ውብ ወጣትነቴ፣ የገደል አበባ ንጹህ ፊቷ፣ የማለዳ ምንጭ ቀዝቃዛ ጉንጯ፣ እንደ እናት ምቹ ደረቷ። የሕይወት ተጋድሎ ያተኮሰውን ግንባርህን በጉንጬ ላቀዝቅዝልህ፣ የሐሳብ ሸክም ያደከመው ራስህን ደረቴ ላይ ላንተርስልህ፣ እረፍት ልስጥህ አለችኝ። እሺም አላልኳት፣ እምቢም አላልኳት፣ እንዲያው ዝም አልኳት። አንቺ ቆንጆ ወጣት፣ ወጣትነቱ የተሰረቀበት ከወጣትነትሽ ቢሳተፍ ምን አለበት? ጥላ ወደ ምስራቅ፣ ሕይወት ወደ ምዕራብ፣ ፀሐይ ወደ ምስራቅ፣ በመካከላቸው ታጣ ትላንትና። ወደ ሰማይ ኮከብ፣ ወደ መሬት ጤዛ፣ ሄደች ራቀችብኝ ሸሸች እንደዋዛ። What is the price of the priceless youth we wasted when we were young? ቦታው ማሚት ሽሩር ቤት፣ ጊዜው ማታ ማታ፣ ሰዎቹ ጥላሁንና መፋቂያው። ጥላሁን ጥል አሁን ጥላሁን ረብሻ የሚጣላው ሰው ቢያጣ ትልቅ መስታወት ገዝቶ ከምስሉ ጋር ለመጣላት ሳይሞክር አይቀርም። የማረገውን አታርግ ብያለሁ ዋ ፈረሰኛውን ይለዋል። ክንፈ ማሚትን በሙሉ ነፍሱ ይወዳታል፣ ግን ነፍሱ ቁልጫፍ ላይ ነው። ፊት አውራሪ ይሙት። ትርሲትና ብርሃኑ እንዲህ ሲዋደዱ ልጅ ቢወልዱ ልጃቸው ምንኛ ያምር ይሆን? ጠንፌለሽና ጴጥሮስ ወልደው ቢሆን ኑሮ ልጃቸው ሽባ ይሆን ነበር ወይስ ባለሻኛ ወይስ ድንክ ወይስ ጉድ? ምን አይነት? እኔ አዝኜ ተስፋ ቆርጬ ሁሉን ትቼ ማታ ማሚት ሽሩር ቤት በቀይ መብራት ጥቁር ሶፋ ላይ ተቀምጬ ወጣቶቹ ሴቶቹን ይቀባበሏቸዋል። ሴቶቹ ወንዶቹን የሚያጭበረብሩ ይመስላቸዋል። የኔን ግን ወጣትነት ችላልኳት፣ አሳለፍኳት። ባይሆን እስቲ በሌለችበት ላንሳት፣ በበገና ላሞጋግሳት፣ ላወዳድሳት፣ በቃላት ተረት ልካሳት። እስቲ ሳት ልውቅ አሉ እማማ ሰንበቱ፣ ሴት አዳሪ የነበሩቱ፣ አቃጣሪ የሆኑቱ። አንቺ ወጣት የነብር ጣት ልጅነቴን ምንጭ ዳር ስትጫወት አገኘሻት እና ምን አልሻት? መነሻዬ የአባይ ዳር እምባ፣ መድረሻዬ የከናን ኩምታ፣ በ40 ዓመት ስፋት ምድረ በዳ በያዘው ዱላዋ የሚቀዳ
ሙሴ ጀላጂያን ነው ወይስ ሙሴ ሙዛኪስ? ሙሴ ባሰኘው ቁጥር በዱላ አለቱን እየመታ ይባላል ያፈልቅ ነበር ዋ የእግዚአብሔር ውሃ። ቅንዝር አይኔን ዳሌዋ ላይ ተክዬ ቃላት ልሰንዝርልህና ጉልበትም ሀብትም እውቀትም ባዶ ናቸው። እንደሌላው ሁሉ ጉልበተኛውም ከጊዜ ጋር አይታገልም። 500 ኪሎ የሚመዝን አለሎ አነሳ ተብሎ ደስ አለህ? እሺ ታዲያ ምን ይጠበስ ብዬ ብጠይቅ ግን የጉልበትህ ዋጋ ቢስነት ይታያል። ከንቱ አሉ ሽባው ሰውዬ አይኖቻቸው እንደ ወፍ እየበረሩ። ዳኛው ለከፍተኛ ፍርድ ቤት የተጻፈውን የሰው ልጅ አቤቱታ ካነበቡ በኋላ ይህን ጥያቄ ደግመን ሰምተናል፣ ግን መልሱን የሰማነው አይመስለኝም። ጥያቄ ቢበዛ ስንቅ አይሆንም። ጠበቃው ጌታዬ፣ እዚህ ጎረቤት አልምጥ የሆነች የገደል ማሚቷ አለች። አምና የጠየቅነውን ጥያቄ እየሰበሰበች በአመቱ ትወረውርብናለች። ዳኛው ማስጠንቀቂያ ይሰጣት። ጠበቃው ተይኮ ተብለሻል። የገደል ማሚቶ ተይ ልተኛበት፣ ቁላዬ ነው ዳገት ቆለጤ ቁልቁለት። ተይኮ አትበይኝ እንኮኮ፣ ነይኮ ልበልሽ እንኮኮ። አይም ፊት ሰግዶ ተንበርክኮ ታስታውሽኛለሽ የኢያሪኮን ምርኮ። ጸሐፊ ቀኑን በመቼ ላድርገው ጌታዬ? ዳኛው ዘለዓለም 7 ዘመናት እልፍ አላፍ ዓመተ ውድመት በለው። ደብዳቤው ከዘላለም 44 ዘመናት በፊት እንዲላክ በሬኮማንዴ። ክስ ምድረ በዳ ውስጥ ለብቻ በተሰያት በበጋ ፀሐይ እሳት ስትተፋ ንፋስ ደክሞት ሲያንቀላፋ ሲና በረሃ ውስጥ ለብቻ ፀሐይ ከላይ ስትከካ አሸዋ ከታች ሲጠብስህ አየሩ ከዙሪያ ሲያበስልህ ዋጥም ሲያጠወልግህ የሙሴ በትር ሳይኖርህ አለቱን ማን ያንኳኳልህ? አባይን ብታገኘው ጠጥተህ የምትጨርሰው ሲመስልህ ታዲያ ኮዳ ውሃ በትንሽ ኮዳ ጥቂት ውሃ ብትኖርህ ያችን ኮዳ ከፍተህ በንቀት ቀስ ብለህ ያችን ጥቂት ውሃ ብታፈስ እያወቅክ እንደማትታፈስ በህሊና ፊት የለብህም ወይ ክስ? ወይኔ ወጣትነቴ ከሰሰኝ ሽበቴ ማነኝ ብሎ መኑ አንተ አነ ሙሴ ንጉሰ በረሃ ወባህታዊ ወዌ በረሃ የምፈልግ ጠብታዋ ጠብ ያችን ውሃ ደፍተ ጥቂት ጠብታ ብቻ ስትቀርህ ወይኔ ዋይ ወየዋይ ፈሰሰ ዋይ አንቺ ጠብታዬ ናፈቀኝም ባጨው ዋይ ብለህ በማልቀስ ሰላም በመንሳትህ በህይወት ጠበቃ በህሊና ዳኛ የለብህም ወይ ክስ? አይ እንዴት ያረጉታል ዋይ ኧረ ወየው አይ ያልተኖረን ኑሮ ዋይ አይ እንዲህ ይቀብሩታል ዋይ አይ እንደሌላው ኑሮ ዋይ ኧረ ወየው ብሎ ዋይ። አርባዕቱ ሰላም ለኪ ከግዕዝ እስከ ሆሳብ በሰባቱ ሆያተ ፊደል ግዕዛዊ ግጥም አቡነ ክንፍኤል እንደደረሱት መልክዓ በረሃ ሀ ግዕዝ ሀ ሰላምታ ሰላም ለኪ ቤተ ውስኪ ያሰክረኪ ገንዘባችን ያመልከኪ ቅንዝራችን ወይ ቆፍረኪ ቆራችን የሁላችን ሁ ካብ ሁ ባጭሩ አንቺ የሌሊት ሴት ውስኪ ቢራ ቤት የገንዘብ ገረድ የቆላም ቤት ያምና ልጃ ገረድ የከርሞ ባልቴት እሜት የሌት ሴት የጸጸቴ ቤት ሂ ሳልስ ሂ ተዘጋጂ ብርሃንን ሊቀብሩ ጨለማን ሊጠሩ ወፎች ሲዘምሩ ፀሐይ ስትሸሽ ቀኑ ሲመሺ ግብሯ ወጥተሽ ፊትሽን ተኳኩለሽ በካርታ ጠንቁለሽ ትጠብቂኛለሽ ሐራብ ሀ አንቺ ነሻ አንቺ መልክሽ ፑደር ፀሐይሽ ቀይ አምፑል ባልሽ የብድር ፍቅርሽ 10 ብር አንቺ አታላይ ሳቅሽ ካንገት በላይ ባሎችሽ ብዙ አንቺ አጭበርባሪ የሰው ኪስ ቆፋሪ ጅሎችሽ ብዙ ፊትሽን ማሳመር በፑደር በኩል ጭንሽን መክፈት ለሁሉም እኩል መዳት አታፍሪ መውለድ ስትፈሪ ኑሮሽ መዘዙ በምኑም በኩል ሕይወትሽ አጉል ሄ ሐምስ ሄ እኔ ራሴ አንቺን አምኜ ቂጥኝ ዘግኜ ጎርጊስን ለምኜ ፔንሲሊን ውጬ ከቂጥኝሽ ድኜ ከጨብጥሽ አምልጬ አንቺን አምኜ ቀረው ባክኜ ቀረው መህኜ እምቧ ለሽላሟ ምን ማለቷ መውለዷ መቀለዷ ቀልድ ነው እንጂ እንዲያማ እኔ እንጃ አንቺን አምኜ ቀረው መህኜ ህ ሳድስ ህ ቁነህ
ውጥርጥር ግትርትር አጭር ክርክር ብትር ዘወትር ትርትር በዳሌሽ ውርውር በቂጥሽ ሙልጭ በብልትሽ ንክር ፉጭ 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 እጭ ረጭቶ ሲጠወልግ በጨርቅ ጥርግ አርገሽ ብድግ አሁንም እጭ ለስንት ብር ስራሽ ስልችት ኑሮሽ ብስጭጭት እድልሽ ይጣሽ እንደኔ ስንኩል በምንም በኩል ህይወትሽ አጉል ብሬን ቁጭ ፉጭ ፉጭ አይ ኑሮ መች እንዲህ ነበር ያሰብነው ድሮ ሆ ሳብ ሆ ያውነን እኮ አይዞሽ እኔት ቻይውጣሽን አይዞሽ እኔት ቻይውጣጣሽን ብትሆኝም ለኛ አሻንጉሊታችን አሻንጉሊት ነን እኛም ራሳችን ሳንፈቅድላቸው እየፈጠሩን በጨለማ ውስጥ የወረወሩን ስንደናቀፍ የሚስቁብን እኔ ድንገት ነቅቼ አንቺን አይቼ ደንግጬ ውበትሽን ፈርቼ ከማጓጓትሽ ሸምጥጬ አምልጬ ብልቴን አድክሜ ነፍሴን አሳምሜ ትኩሳቴን አዳፍኝ አጥፍቼ ተኛው መልሼ አሁንም ባንኜ ነፍሴን አውልቄ አጥቤ አስጥቻ አድርቄ አጥፌ ጠቅልዬ አምጥቼ ላንቺ ሰጥቼ እጠብቃለሁ ጸልያለሁ ተይኮ ተይኮ ነይኮ ነይኮ ተይኮ ነይኮ ነይኮ ተይኮ ልበልሽ እንቆኮ ግን ዳሩ ግን ነገር ግን አባቄሱ ባለ ነብሱ እየጦሙ እየከሱ እየሰጡ እየነሱ ብራኬ ዘስላሴ ለስጋዬ ለነፍሴ ድንገት ወደ ውስጦ እንዳያዩ እንደኔ እንዳይበረግጉ አልቦ በአልቦ ውስጥ ባዶ በባዶ ውስጥ እንዳይሆኑ ደጃቹቤ ሰፈር ማሚት ሽሩር ቤት ሙሉ የምትባል ሸርሙጣለች። ለአሁን ደርሶ መልስ 3 ብር ለአዳር 10 ብር እግዚአብሔር ያለለት በናፍቅ ደብተራ በዜማ ማርያም መግደላዊት በጊዜዋ ስለነበረች አመንዝራ ሙሉ በረሃዊት በልጅነቷ ስላልነበረች ሸርሙጣ ያችንስ ማን አወጣ ይችንስ ማን አመጣ ልበ ንጹሃን ትንሽ ልጅ ወደ ርኩስ ሸርሙጣ የሚለውጣት ማን ነው? የሙሉ ድምጽ በቴፕ ሪኮርደር አረንሺ የእስላሙንም የክርስቲያኑንም ኃጢያት ጠርጌ የማድርሰው ነኝ ማንንም አልለማመጥም ሆ አምላክ ሆይ መቼ በደልንህ አንተ በደልከን እንጂ ሸርሙጣዋን ማርያም ቅድስት ያደረጋት ማን ነው? ተይኮ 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 እኔማ ወዳጅሽ ቆራቢ ነኝ እኮ ተይኮ ተይችኮ ስነግርህ ብለህ ስማኝ መባት መቼስ ትልቅ ነውር ነው ውርደት ነው ሴትዮዋ ላይ ወጥተህ ስታለከልክ ቆይተህ ኃጢያትህን ስትረጭ ሳለህ ምን ማድረጌ ነው ብለህ ራስህን ጠይቅ እስቲ ወይም ቆላቁሞ በልብ ከበሮ እስክስታ ወርዶ ገብቶ ወጥቶ ገብቶ ተፍቶ አሁን ልጠወልግ ምን አቅለበለበህ ብለህ ጠይቀውማ ከንቱ ተውሳክ ከሌሎች ልጆች ጋር ቅልቦሽና ኩኩሉ ስትጫወት የነበረችውን ትንሿን ሙሉ አሁን ከሌሎች ሴቶች ጋር እንድትሸረሙጥ ያደረጋት ማን ነው? አረንሽ ነዋ። አንድ ማታ ማሚት ሽሩር ቤት አንዳርጋቸው ሰካራሙ እንደ ልማዱ ሰክሮ አፍንጫውን ይዞ እነዚህ ሸርሙጦች ናቸው ይገማርጃል ማዘጋጃ ቤት ውሃ ከለከለ ለምን ግብሩ አይወጡ አለና በዘመን ቁልቁለት ሰዎቹ ሳቁለት። ይህ አይነቱ ንግግር በየቀኑ ይሰማል። ከነሳቁ ሳቁ ሳያውቁ እነባዶ ሳቁ። አምላክ ሆይ መቼ በደልንህ አንተ በደልከን እንጂ ቢፍቱኝ አባቴ ከአንድም ሁለቴ ሁ ተይኮ ከአቤ ልንገርሽ አስቤ ይፍቱኝ አባቴ መጽሐፈ ጽዳት አንቺ ቆሻሻሻሽ ቅማላም ብላሽ ንጹህ እያለሽ የጠመጠመ ሽፍታሽ አሁን ቆሽሸሽ እንደምን ልንካሽ ኤሮ አለ አውራ ዶሮ እድሜውን ጥሮ ግሮ ህልሙን ከምሮ ቅዠቱን ጭሮ ያሮጊቶች ሮሮ አይኑሮ በጊዜ ከበሮ አምና ጨፍሮ መሞት ዘንድሮ ይሄው ነው አኑሮ እግዚኦ ይፍቱኝ አባቴ ካንድም ሰልስቴ ተይኮ ሳልሴ ፈጠሩሽ ስላሴ ኦሪት ዘሁልቁ አትብሎ ያለው ሙሴ በኦሪት እንቁራሪት እንሽላሊት ሸረሪት በመሳሰለ ተበርተሽ ለሊት ራስሽ ረክሰሽ ሰዋርክሰሽ በኪሩቤል በሱራፌል የገዘተ ሽፍታሽ እግዚአብሔር የጊዜ ክብሪቱን ጭሮ አቃጠለን እንደ ጭራሮ ዙሮ መዝጊያው ጭራሮ ፀሐይ ስትቆነን ጨለማ ሲጀነን ሸሸች ኑሮ ሾልካ በጓሮ ዋ ያለች ዋለች ዋኔዋ ምን ሆና ይሆን ይፍቱኝ አባቴ ሐራብ መጽሐፈ ደንቃራ በስመ ቃየል ወሳጥናኤል ደንቃራ ያዞረብሽ ድግምት የደገመብሽ ይፍታሽ
አው አለ ጅቡ። ምን ማለቱ? እንትን ማለቱ እንትን ለምናምን። ወጣቶቹ በሩን ቆለፉ፣ ተዋደዱ፣ ተቃቀፉ፣ ተጣደፉ፣ አንቀላፉ። ኩኩሉ ሌሊቱን ለብሶ እርጅና ደረሰ። ቀኝ እጁን ሰደደ፣ ውብ ጡት ዳሰሰ። ወጣቶቹ ጠወለጉ። ሲነጋ ተያዩ። አለቀሱ። እሜት መሬት ያለ ቅሬት ሳታላምጥ ዋጥ ስልቅጥ። ዋይ ይፍቱኝ አባቴ ሄ ሐምሴ ከአንድም አምስቴ ተማሪ ከሙሴ ይፍቱኝ አባቴ። መጽሐፈ ሙታን አንቺ ሞተሽ በኪሩቤል በሱራፌል በንጹህ ሻሽ የገነዘ ሽፍታሽ። ሙሴ በበረሃ ከላይ መና ከታች ውሃ። ተይኮ ዳዊት ደግማለሁ አትበይኝ ኮኮ። ነይኮ አረጀው በረደኝ አልብሽኝ ብልኮ። በይኮ ሽበቴ ከበደኝ አንተርሽኝ ብልኮ። እምቢ ማርጀት እምቢ መሞት እምቢ። ወደ ሰማይ ኮከብ ወደ መሬት ጤዛ አልብሽኝ ፍቅርሽን ሕይወት እንድገዛ። ይምንቷ የቦ ምንጭ አንዲት ደቂቅ ፈሳ በአልቦ አሸዋ ተዋጠች መልሳ። እኔና እንትኔ የምናቀው ቅኔ አሉ አለቃ ገብረሃና ዳዊታቸውን ደገሙና። አሁን አትመኝኝ አልፈልግምና። ተረት የመኪና ጋራዥ አንዲት ሴትዮ ነበረች። ስትኖር ሞተች ተከበረች። ይሄ የሁላችንም ታሪክ ነው። እንዴት ያረጉታል ያልተኖረን ኑሮ፣ እንዲህ ይቀብሩታል እንደሌላው ኑሮ። አምላክ ሆይ መቼ በደልንህ አንተ በደልከን እንጂ። አንቺ ቆይ ዝም በይ ፍጡር ቢንጫጫ በሞት ሙቀጫ። ዝም በይ። አብሾ መበጥበጥ ድግምትን ማላመጥ በእርህ በብራይስጥ መጣፍ መገላለጥ ይጠቅም ይሆን ወይ እንሞክር ይሆን ወይ አለችኝ ወጣትነቴ ገነት ልጅነቴ ወንዙ ላይ እየተንሳፈፈች። እሽም አላልኳት እምቢም አላልኳት እንዲያው ዝም አልኳት። ውዴ ሆይ ሄድሽ እንዴ ራቅሽ እንዴ ባከንሽ እንዴ? እኔም ስቀው ሳዝም ብቻ ነው። ያረረች ሳቀች የህይወት ማሽላ። ደሞ የማዝነው አንዴ ብቻ ነው የምንኖረው ብዬ ሳስብ ነው። ትካዜ ለዚህ እኮ ነው ምን ከተከተው። ስቃይ ስቆ ጥላዬ ጠልቆ እንደዚህ ስቅ ብታይ ውስጤን በማረቤ ጠቅልዬ ንፍጤን። ተይኮ አትበይኝ እንኮኮ እንጥሬ ይታያል በቆለጥሽ ሾልኮ። ውስጡን ለቄስ ይፍቱኝ አባቴ ሊያንከራትትሽ ካፈር የፈጠረሽ በረሃብ ያጠረሽ በምኞት የወጠረሽ በጦት የቋጠረሽ ፈጣሪ ሽፍታሽ። አሁንስ ሳቁ ለቀቀኝ እምባው ተናነቀኝ። ዋ እያለች ዋለች ዋኔዋ እኔም እንደሷ ምን ሆነን ይሆን? ይፍቱኝ አባቴ ከአንድም ስድስቴ ተይኮ ሳርሴ ላንቺ ነው ውዳሴ። ይፍቱኝ አባቴ መጽሐፈ ፍትህ ብሔር አንቺ በልቃጣ ሸርሙጣ በሕግ ተከሰሽ ያሰረ ሽፍታሽ። የአዋቂ ሮሮ የልጅን ጉርጉሮ ሸሸሽ ኑሮ ሾልካ በጓሮ። እግዚኦ ዋ እያለች ዋለች ዋኔዋ ምን ሆና ይሆን? ይፍቱኝ አባቴ ከአንድም ሰባቴ ንግባ ሱባኤ። ይፍቱኝ አባቴ መጽሐፈ ፍታት አንቺ ባለቂ ኮሚክ ፍጡር አንቺ ታላቅ ምስጢር የተመራመረ ሽፍታሽ። ይኸውልሽ ከአግዕዝ እስከ ወሳብ በፊደሉ በሙሉ አሳሳቅ አሰማውሽ በሰምና ወርቅ አለባበስኩሽ በውስጠ ወይራ ወጋጋውሽ። እኔና እንትኔ የምናቀው ቅኔ አሉ አለቃ ገብረሃና ቃቸውን አቆሙና ይፍቱኝ አባቴ ተይኛ ቦጌዳ ደሞ ልጄ ሆንሽ ጺማን ብልቴን በልቶብኝ ቡዳ መቼ ወለድኩሽ። አሁን ደሞ በአዲሱ ድ አሳሳቅ ስቲል ይሳቅ። ሸርሙጣና ውሻ ሁለቱ አንድ ናቸው በተስኪያን አይገቡ ቄስ አይባርካቸው። መብራትን የመሰለ መላጣ ውርደት የታለ እያሉ ሲሰብኩ ስልቡ ባህታዊ። ከአድማስ ወዲያ ርቀት ከአልማዝ ወዲያ ድምቀት ከሰዓት ወዲያ ሙቀት ከሴት ወዲያ ውበት ከእምነት ወዲያ ጥልቀት ከሞት ወዲያ ሕይወት ይገኝ እንደሆነስ አለችኝ ወጣትነቴ ገነት ልጅነቴ ወንዙ ላይ እየተንሳፈፈች። የወንዞች ወንዝ የሆነው የጊዜ ወንዝም ከምንም ሳይቆጥረን መድረሻ የለሽ ጉዞውን ይቀጥላል። ውብ ወጣትነቴ እንደ ቡሄ ማታ የሚያበሩ ሌታዊ አይኖቿ እንደ ማር ወለላ የሚያስጎመጁ ከናፍሯ። ና አፍህን አፌ ላይ ደቅን የኑሮን ምሬት ላጣፍጥልህ። ጊዜ ሳይመጠኝ ሳይጨራምተኝ ቅደመው ሳመኝ ተደሰትብኝ ተጠቀምብኝ ከፈለክም ተጫወትብኝ። ብቻ እንዲሁ አትተወኝ ከንቱ አታስቀረኝ አለችኝ። እሺም አላልኳት እምቢም አላልኳት እንዲያው ዝም አልኳት።